የተወደዳችሁና የተከበራችሁ ተመልካቾቻችን እንኳን ለ2017 አዲሱ ዓመት በሰላም አደረሳችሁ እንላለን። እንግዲህ አሁን የምንገኘው ታላቁ አባታችን ብፁዕ አቡነ ዘካርያስ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ መኖሪያ ቤት ነው። እንግዲህ እዚህ የመጣንበት ዋና ዓላማ የብፁዕነታቸውን ግለ ሕይወት የትምህርት ዝግጅት አገልግሎት ስራ እንደዚሁም ወደዚህ ወደ ትልቁ ማዕረግ እንዴት እንደመጡ ብፁዕነታቸው ይነግሩናል ያስተምሩናል። ስለዚህ እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ብፁዕነት ወስሽሮም ስንት ነበራት የተሾማችሁት ያሳውሳቸዋል አባታችን? 13 ነበር ነው ራሶስ ናቸው ሁሉንም አውቃለሁ። ያው አንዱ አቡነ ይስሐቅ ከአሜሪካ ከንትን ከዚህ ጃሜካን ባለው ፈዚያ ነው ከኒውዮርክ ከተማ የቀሩት እና አቡነ ታዲዮስ እና አቡነ በርቶሎሜዎስ እና አቡነ ኤልሳ እና አቡነ ጎርጎሪዎስ እና አቡነ ዜና ማረቆ ይሁሉ ከኔ ጋር ነበር አብረን ነበር የተሾምነው። እንግዲህ የቀረ ነው ያው አባታችን ቅዱስ ፓትርያርኩ አቡነ ማቴዎስ እና እኔን የቀረ ነው። እና ጥሩ ዘመን ነበር በእውነት ምርጫው እንደ ተመረጡ እንደ ተሾሙ የት ሀገረ ስብከት ይሄ እሱማ ምን የዱትኝማ ጋሞ ጎፋ ነው አርባ ምንጭ ነው። በጣም ምንም አልነበረው መኪናም አልነበረ ምንም አልነበረ። እንዲሁ አንዲት ላንድ ሮቨር ዝምብራ ያረጀች እሷን ተሰጠችኝ። እዚያ ሄጀ በእግሬ ነው አብዛኛውን ሄደ የነበረው በእግሬ ነው በእግሬ እስከ ስንት ቦታ ገስግሽ ግንዳንሳ መድኃኒዓለም ይባላል እስከዚያ ድረስ መጨረሻው የተአምር ቦታ የሚባለው እስከዚያ ድረስ በእግሬ ሄጃለሁኝ። እና ብዙ ጋሞ ጎፋ ነው እንግዲህ እስከ ኬንያ ጠረፍ ነው የሄደው። እና ብዙ ህዝብ ነበረ ብዙ አብያተ ክርስቲያናቱ ሩቅ ሩቅ ናቸው እንጂ ትንሽ ነበሩ 15 ነው እንደዚህ ነበሩ። እና ግን ብዙ ሰራሁ እዚያ ጥሩ ህዝብ ነው ያለው በእውነት ወንጌልን የሚቀበል እውነት ተናጋሪ ዝም ብሎ የዘላኑ ክፍል እንዲሁ ማነጋገሩ ሁሉ ሄጅ አሁን እዚያ በረሃው ስደርስ ዝም ብሎ በርዦ ደህኔ በርዦ ደህኔ ይህ እግዚአብሔር ደህና ነው ወይ እንዲህ ያለ አነጋገር ነበረ። በእውነት ደግ ነው ከእግዚአብሔር ነው የመጣኸው እያሉ በጣም ነው ደስ የሚሉ የነበረው። እና ብዙ ተጠምቀዋል ብዙዎቹ ባላባቶች የዘላኑ ክፍል ባላባቶች አይኬ በርናያስ የሚባል ትልቅ የዘላኖች ሁሉ አለቃ ነበረ። እናዚያ ላይ እሱ ብዙ ከብት አለው ብዙ ላም አለው እና እኔ መጠመቅ ወዳለሁ አለኝ። በል ተጠመቅ ጥሩ ነው እንጂ አልሁትኝ። ግን እንዳንተ ዘካርያስ መባል ነው ፈልገው ይህን ስም ትሰጠኛለሁ ያለ አራድ ወሰድ ጥሩ ነው አልሁት። እሱ ተጠመቀ። ከዚያ በኋላ እሱ የአገሩ ቀንድ ነው ብዙውን ይዞ ተጠመቀ። በቃ ነበጋሞ ጎፋ በጣም ብዙ ክንውን ነበር በእውነት እንዴት ያለ ሀገር ነበረ። ምንድነው እዚያ የነበረው ልማቱም ነበረ። አንድ መኪና ያልነበረው እስከ አራት አምስት እንዲሁ ሰዎቹም ይገዛሉ በእውነት። ከውጭም እርዳታ እናገኛለን። የካህናት ማሰልጠኛም አቋቁሜ ነበረ። ይሄ ወፍጮ ዳቦ ቤት ብዙ ብዙ የማር ቀፎ መድኃኒዓለም ዋናው እንዲሁም ርዕሰ ከተማው ማር ሁሉ እንትኑ ንቦቹ ልማት ነበረ። ያም ሁሉ አቋቁሜ እንዴት ያለ ጥሩ ኑሮ ነበረ። ጥሩ ሐዋርያነት ነበረ እና ንቦቹ እንዲሁም መድኃኒዓለም ጥቅምተ መድኃኒዓለም ነው የሚከብረው የመድኃኒዓለም ማር ነው የሚባለው። እና ያንን በትንሽ ብርጭቆ ብዙ ብር ይሰጣሉ። ያችን በግብርናው ጥሩ እያደረገ እያዘጋጀ ይሰጠናል። ያንን ሁሉ
يوسدو ميمنان يتكمو نبرا يشنكرا قد علماتم تقوكمو نبرا يام راسو دقمو بزو غنزب يواتا نبرا بزو ممران قطرن نبرا تهولو لس يميلو عسا أسار باتا بلن أقوكمن نبرنا يا ساو بكا أنتنو فريج مبادو تلك مكينة دمو كزيا برداتا أغنية مالتنو السوني أنا ساون بزيا بمكاسكاجا باللبت مكينة بوست شنان اسكزي درس النامتا نبرا كزيو اللو بتامشميا نبرا نا ايه اللو تكناون والبني زمن بتام يسلام يدستام جزيه نبرا منم طبعن نبرا عسرا سدست عمتنو يتكمتوين ينجدي بتام اسقرامينو من يكمت ابوهالا هون اسكاون درس وده سدست باباساتنو يتفرارقو نا نياو اسكاون يستاوسون يال اسكاون يقرمال ببوستابيت اللو دامبو قولو يدكول دينا بتام ሚያስገርም ነገር ነውና የሰው ፍቅር አለኝ ይወደኛል እንዴም ደሞ ምን ማለልም ከፎ ሰራ በጎ ሰራ ሁሉንም አመስገን ነው ወጋው እንደ ስራው ይክፈለው በማለት ብዙ አብያተ ክርስቲያናትም ታንጸዋል ብዙ ምእመናንም ተጠምቀዋል እዚያ ዋናው መሰረት የኔ እዚያ ነው ያለኝ እኔ ሁሉን ነገር አዘጋጅቼ ነበር መቃብር ሁሉ ገዳም ሁሉ መስርቼ ዚያኑ መቀበሮ ብዬ መጨረሻ ምክንያቱም ሊቀ ጳጳስ አይዛወርም የሚለውን ህግ ተስፋ በማድረግ ነበር እና ታዚያ ብዙ ቅዱስ አቡነ ጳውሎስ መጡና ይሁዲዚ ወደኛው ሀገር ወናንተው መርጦ ለማርያም ነዲማ ዲማ በተለይ ዚያ ዚያ ላይ በጣም ተዳክሞ ነበር ያው መሬቱ ተወርሶ በዚያው በነበረው መንግስታዋች መሬቱ ተወስዶ ነበርና ብዙ ቅዱስ አቡነ ጳውሎስ ሂጀ ነበር ገዳሙን ልጎበኝ ቁልፉን ወሩረው ታሉልኝ ያው ሁሉ ይረከቡን እኛም ባዶን ብቻ ይዘን ብነው ማና ቁልፉን ወረወሩልኝ አዱ ከዚያ ደርሰው ቀጥታ ወደ 40 ምንጭ መጡ ወደኔ እና እዚያ መጣው ይሄ ቀንቷል አድጓል እናገሩ ወደዚያው ይሄዱ ወደ ጎጃም ይዛወሩና ይሄዱ አለኝም ቢያልሁኝ በግድ በግድ ያው ሽማግሌም በምንም አላዚ ሲኖዶሱ መጥች ሁሉም አባቶች ለመኑኝና ለምን እንዴ ተገኝቶ ነው እንደኔ ያለ አገር ጎጃም ትልቅ አገር አይደለም ወይ ለሰሌሎች እኮ አባቶች ለምን ነው ያገኙትም እንኳን እስተለምነው ብለው ሁሉም ለመኑኝ ወደ ጎጃም ተዛወሩኝ ያው ወደ ደብረ ማርቆስ ማለት ነው እዚያም ደግሞ ብዙ አመት ነው ወደ 15 አመት ነው የቆየሁኝ እዚያም ከዚያ ወደ ሰሜን አሜሪካ ሄደው ነበር አዎ እዚያም እንደው እዚያም ሄጀ ነበር ያው እንግዲህ ተጽፏልም ብዙ አሜሪካን ብዙ አብያተ ክርስቲያናት 9 አመት ነው የቆየሁኝ ያው በዚያም እዚያ ያሉት ናቸው ይምጡልን ከዚህ የሄዱት ሁሉ እዚያ ስላዩኝ እንደውሳቸው ቢመጡ ብለው አሳስበው ኑሮ ብዙ ቅዱስ ናቸው ባክው ይሄዱ ወደዚያ ብዙ የሚፈልገውት አለ ብለውኝ ያው ወደ ቅዱስ ሲኖዶስ ቀረበ ቅዱስ ሲኖዶስ ወሰነ ወደዚያ ሄድሁኝ ሲሄድ ግን በእውነት የሚያሳዝን ነገር ነው የነበረው ቤተ ክርስቲያኑ ክፍልፍል ብሎ ዝም ብሎ በእያንዳንዱ ምንም እንዱ ከቤተ ክርስቲያኑ ውጭ የሆነ ስራ ነው የሚሰራው የነበረው እንዱ በጣም የሚያስደነግጥ ነገር ነው እና የማይነገሩም ነገሮች አሉ እንደው በዚህ መልክ ማልገጸው ነገር አለና ያንን ሳይ በጣም እንደው በመመሰጥ በመናደድ ይሄንን አይቸዚያ ሳይ ድፍረቱ ብሎ የሁሉ ነገር ሳይ በቃ ስራውን ጀመርሁኝ በጭካኔ እንደው በድፍረትም ብዬ እና ተለያይቶ ነበር አይደለ ምን ገለልተኛ ቤተክርስቲያን ሶስት አይነት ነበር እና
አንድ የትንሾች ናቸው ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የነበሩ እነዚያን ሁሉ እንዲሁ በቀስ ብዬ በማግባባት በማስረዳት በማንበብ ለምን ይሄ ይሆናል በማለት ይሄን ሁሉ በመናገር ነበር። እዚያ ሄጄ እንግዲህ ጀመርሁኝ። የተመለሱ መጡ እና ብዙዎች ወደ የተመለሱት ብዙ ናቸው እና ግን ደግሞ አዳዲስ የከፈቷቸው ደግሞ አስደናቂዎች የሆኑ ካቴድራሎች ድረስ የደረሱ አሉ። እዚያ ዓመት ውስጥ በእውነት እኔ እዚህ በመድረ ጎጃም ሳለሁ በደብረ ማርቆስ ሳለሁ ያው የተሰሙ ይሆናል በእውነት ብዙ ሊቃውንት ነበሩኝ። ትምህርት ቤት ይሄ 81 መጽሐፍ አቆቁም የነበርና በእውነት ያው ዝም ብዬ ስታደፍ በየዋህነት ዝም ብዬ በእምነት ብቻ ስታደፍ ያው አንድ ቤት ለአዳሪ ትምህርት ቤት እነዚህ ቅዱሳት መጽሐፍትን የመጻሕፍቱን ትርጓሜ የሚማሩ ብዬ አንድ ቤት ልገዛ ከዚያ ተኪራዩ በዚያ እንዲተዳደሩ ብዬ ነበር። 25 ነበሩ ደቀ መዛሙርት በደብረ ማርቆስ ከተማ እና ግን ወጪው ትንሽ ማደሪያቸው ምናምን የወጫቸው ሁሉ ስለከበደ በዚያ ጊዜ ደግሞ ሰበካ ጉባኤው አልተጠናከረም ነበርና ያንን ብዬ እንዲቀብድ ከፈሉኝ ብዬ በችኮላ ዝም ብዬ መጥቼ እዚህ አዲስ አበባ ገንዘቡን አብስሽ 1,000,000 ያው 600,000 ነው ቀብድ ብዬ ያ ሰውዬ አታሉ ያው ከዳ። ምን ይደረጋል እንግዲህ አሁን እዚያ ሂጄ ሰዎቹ እየሰሙ እንክፈልኛ ሲሉኝ የለም ቆዩ እኔ ይህንን አይደለም ምንድን ነው ገንዘብ እኔ እናንተን ነፍስ ነው የምፈልገው ቤተ ክርስቲያን ተበላሽታለች በጣም እንደዚህ ሆኖ ነው ወይ እዚያ ማዶ ለብቻው እዚህ ማዶ ለብቻው እንዲሁ የሐዋርያት ቤተ ክርስቲያን እንዲህ ናት ስል ህዝቡ ሁሉ ተቀበለ እና ብዙዎቹ ወደኛ እየገቡ ሄደ ሰውም ጥሩ አባት መጣልን እያሉ ተቀበሉኝ። በአንዳንድ ቦታዎች ሁሉ ታቦቱን ሁሉ ወስደው አንዱ ታቦት ባዶ ሆኖ ያ ትንሽ እዚያው አገር ተወላጅ ስለሆነ ያንን ታቦት ይዞ የሄደ ሁሉ መቼም ሌላ የለም በማለት ነው። እና እዚያ አሁን የኒውዮርክ ከተማ ራሱ የስላሴ ታቦት አልነበረም። ወዲያ ወስደውት ኋላ እኔ ሲሄድ አምጥተው ታቦቱን አስገቡ። ይህም ትልቅ የምስራች ነበረ። እና እንዲያ እያደረጉኝ ብዙ ስራ ተሰራ። አብያተ ክርስቲያናት በዙ። ሰው እንዲሁ ቤተ ክርስቲያኒቱን እየወደደ ሄደ። ይሄ ደግሞ እንትኖቹ የውጭ ተወለደ ስፓኒሽ፣ ጃሜካ እነዚህ ሁሉ ተወላጆቹ እነሱ ሁሉ እየተጠመቁ በዙ። በጣም ደስ እያላቸው እና በእውነት እንትኑን እንደው ሁለመናውን የቤተ ክርስቲያኗን ስርዓት ይወዳሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት እንደ ዋናዋ መሰረቷ እያሉ በጣም ማክበር ጀመሩ። እና ምንድን ነው የሚሉት አሁን የነሱ እንትን ሲሆን ተዚህ ተምሮ እንዲያውም ተዚያ ተነሱ መጥቶ እዚህ ተምሮ የሄደውን እንዲያው ትንሽ 1-3-4 እንዲያሰልጥነው ሂደዋል። እና እነሱን ሁሉ አይ እናንተ ዝም ብላችሁ ነው ጨልፋችሁ ነው የመጣችሁ ከመሰረቱ ነው ምንም አረው እያሉ በጣም በጥሩ ሁኔታ ይመሩ ነበር። ይገርማል። እኔም ይገርመኝ እንዲያው እግዚአብሔርም እንትን አለኝ። ብዙዎቹ ይመሰክራሉ። ቋንቋቸውን ሁሉ አጥንቼ አሁን ኪዳን ማድረስ በእንግሊዝኛ ቋንቋ ነበር። የሚገርም ነው። እንዲያው ሁሉ እንዲያው በጣም እንትን ይላል፣ እንዲህ ይደንቀዋል። በቃሌ ነው ቋንቋውም የሆነው ይደንቀዋል። እና እየተገረመ ገንዘብ ይሰጣል፣ ቤተ ክርስቲያኑን ያከብራል፣ ማስቀደስ እየበዛ ሄደ። እና ምንድን የሚሉት እንዲያው በቋንቋቸው እነዚህ በጣም ደጋጋሉ። እና እነሱ ሁሉ ያው እንግዲህ ዓለሙ አስቸጋሪ ስለሆነ አንዳንድ ነገር ይነግሩኛል። እንዲያው በዚያ በቋንቋቸው ለእኛ ካህን የነገርሁ እንደሆነ ይገልጥብኛል። አንተ ከዚያው ነው የመጣህ እና ትችላለህ እያሉ እንዲያው በደላቸውን እንኳ ሳይቀር ለኑዛዜ
بزي أبو قوم قاتشو ده سيارة شيء نقولي نمبر تزي أبوها لا قدي عند ما شرشة وذن كدست ذي ماني صوت عمي بالواقع أهون بيتا كريستيانو أسرني ما تون وهم يدق سنو يعلوت تل ككانت يدرال تسرع ذي كليلا وتونو كليلا وبيتا كريستيان أنا يعني نتمرتون جو هن عندنا نتنو بيتا كريستيان ويا عريات بيتا كريستيان نت إتلي أيه بيتا كريستيان يلا يعني أنا نتمر سالم تو ترو مكاتي درال سرو مسكن غير زي أجر بس أبي كان سب شجر يلا ده موسى أم شكاينا ونجو ترو مرتنا وبنا تونا غير نجو كان سب سياوتا هاي ما نوتهم ترو نو كزيم ميرو ترو ما دادلك أون تدمو تروش ناتشو مرت ناتشو مالتنا كذي تمرتو سلمي يدو نسو مياك قزانلو ناترو كاتي درال تسرع ياو انقليك قدوس ما بسو قدوس عباتاتشنا ونا ماتياس بقتامي ودزي اقرمتو يعني نمساتشو ما عبرن مرقناو سماو الطولت اهوني ابي تكسيان تلك بيتا كريستيان هونو عالنا اندازي اندازي هالنا قرنو يتسرعو اندازي واندن بيا قطر وقطر ريح تسرسو مزيهر يسرعو انسرع نا من دنو زي زينابو زي تقبر قبيرك يتبر قبركو عنا عدنا كزيهر قبرو سرعو انسرت يسرعو تعذبال يسرعون سرعوا له زيابير سرعوا بل إني تكسينا جاون إني من مصادق ملو دياري جال بمهم أي تكم وداسي كنتونهم بلونا نزيه له تسرت سوال بونات كدوسان إثيوبيا ويعني هاللو بس نوع أمريكا مدر زيام ينه له نجد زيابير بني أدرو ينه له سرتوان أما بيتاچن እግዝእትነ ማርያም ወላዲተ አምላክ አትለየንም እዚያው እንዲታወት ነበረችኝ ይጃት ይሄዱኝ እዚያው ኒውዮርክ ከተማ ነበረች በየወሩ ጥቅምት ማርያም አከብር ነበር ይገርማ እና ያ ከንቱ አይደለም እዚህ ታምረ ማርያም ላይ አለ ወገብረ ታምረ በመድረ ዳሞት እዚው በ በዳሞት ምድር መቤታችን ታምራ አደረገችና የወደቀው እንጨት በግንቦት 21 ነው ሲቆርጡ ሰዎች ባሉን ሳይያከብሩ ስለቀሩ በዚያ ተቆጥታ መክሰፍት እንትን የበረድ ምን ነጎድጓድ ሆነ እና ዛፏ ወደቀች ያቺ ቆርጧት የነበሩ ዛፍ እና ደግሞ በመስከረም 21 በጥቅምት 21 ቀን ያቺ ዛፍ ተነሳች ናውን እዚያ አከብር ነበር ማሜሪካ ይገርማል ያችን ታቦት እየመጣው አሁን ደግሞ በፍኖተ ሰላም ከተማ ጥቅምት 21 ቀን በቃ ልፋይላፋት ክርስቲያኖች ያከብራሉ እና እንዲህ አለ ነው እንግዲህ የኛ ኑሮ የኛ ሄደት የኛ እንቅስቃሴ እኔ እንግዲህ በዚሁ በትይትና እንዲሁ እንዳቀመየ በመሞከር ይሄ ነው የተሰራው ብፁዕ አባታችን አሁን እንግዲህ ፍኖተ ሰላም ደርሰናል ምናልባት አንድ ሁለት ደቂቃ ነው የሚቀረን እንደ በፍኖተ ሰላም አገረ ስብከቱ አሁን ያሉበት ነውና እሱንም ማንሳት ያው ተገቢ ስለሆነ እንደ የተሰሩ ስራዎችን በብፁዕነቱ ድባምነት ትምርት ቢሆን በልማትም በማንኛውም መንገድ እንደ የተወሰኑትን ያስተውሱን እሺ ያው በፍኖተ ሰላም የሄድሁኝ ቅዱስ ሲኖዶስ ፈቃድ ወሳኔ ወደ ምዕራብ ጎጃም ሀገረ ስብከት
ፍኖተ ሰላም ሚል ያው ደብዳቤ ይዤ ነው የሄዱትኝ እና ህዝቡም ተቀብሎ በማዚያው በደንብ አድርጎ ተቀበለኝ። ያው የተወለዱበትም አካባቢ እዚያው ነው። በዚህ በአረጋዊነቴም በቀደምትነቴም እንዲያውም ምሁር ነው አዋቂ ነው በሚለውም በዚያ በዚያ ሁሉ ሊቃውንት ተቀበሉኝ እና አሁን በዚያ የሰራ ነው። በጣም ጥሩ ስራ ነው። ብዙ ስራ ይዘዋል ሊቃውንቱ። እንደዚያው አልተታለልኩም። እዚያ ደብረ ማርቆስ እንደነበርኩት ትምህርት ቤት ልስራ ምናምን አላልሁም። ግን ባሉበት የሰበካው በጣም ተቋቋመ፣ ጥሩ ነበረ። አሁን በትንሽ በአሁኑ ወቅት ባለው ሁኔታ ቀዝቀዝ ቢልም በወቅቱ ጥሩ ነበረ እና አንድ ትልቅ ህንፃ ባለ አራት ፎቅ ነው፣ እሱን ሰርተናል። አሁን ግማሹ ያህል አጠናቀን ገና እናስመርቀዋለን ወይ እንጠራችሁ ይሆናል እግዚአብሔር ፈቃዱ ከሆነ በጋው ሲመጣ እና ሰላም ቢሆን ታዩታላችሁ። በእውነት ደስ ይለኛል። እና አሁን ያንን ሰራን ለእነዚያ እንትና እንዳይቋረጥ ነው ሊቃውንቱ የዕለት ሲሳይ እንኳ ትንሽ ካህናቱም በእውነት እንትን ብለዋል። በየቤተ ክርስቲያኑ 6,000-7,000 ያገኛሉ። እኔ ስሄድ 1,500 ወይም 1,000 ከዚያም በታች ነበረ። አሁን አድጎ ደስ እያላቸው ነው ሊቃውንቱ ሁሉ። እና አሁን የህንፃው አሁን ለጊዜው ግማሹ ያህል ነው እንኳ በሰላሙ ምክንያት ነው። አሁን 1,140,000 ነው እንደዚህ ተከራይቷል። ይገርማል። እና ከዚያ በምናገኘው ገንዘብ ደግሞ ያው ሊቃውንትን መርዳት ነው። ቃለ እግዚአብሔር እንዳይጠፋ አብነቱ ሁሉ እንዳይሻር ያንን የምንደግፍበት ነው። ይህ ተሰርተዋል። ሌሎች ሁሉ በየቤተ ክርስቲያኑ ብዙ አብያተ ክርስቲያናትም ሁሉ ተሰርተዋል። በየቦታው እየተስፋፋ ነው፣ እያደገ ነው። እንግዲህ በእንዲህ አይነት ሁኔታ ነው ያለው። ቅድም የረሳሁት በደብረ ማርቆስ ሳለሁ የአጫብር ዜማ ታውቁት አላችሁ። እንግዲህ አሁን እሱንም በግድ በመከራ ሊቃውንቱን እየሰበሰቡኝ ትንሽ መለያየት አለ፣ አለመገጣጠም አለ፣ እርስ በርስ መጣናት አለ። ያ ሁሉ ስላለ ለምንድን ነው እንዲህ የምትሆኑ እናንተ? ይህ ዜማ የታወቀ ነው፣ የጥንት አባቶች ነው ብዬ በግድ በጽኑ ምክር ያንን ድጓው የታተመውን ታውቃላችሁ እንግዲህ። እና እሱ ታትሞ አሁን እሱ እያስደነቀ ነው። አሜሪካ ሀገርም እሱ በብዙ ተለምዷል። በእውነት ዜማው ጥሩ ነው፣ ረዘም ያለ ነው፣ ወረቡም ጥሩ ነው። እና ሳልጠቅሰው ስላላለፉ ነው። እሱን አሳትመን እኔው ራሴ አሳትሜ ብዙ ደቀ መዛሙርትም የምስክርም ሆኖለት እንዳይለያዩ አንድ አይነት ዜማ እንዲሆን በቅዱስ ሲኖዶስም ጸድቆ እዚያ ደሞዝም ሁሉ ወጥቶላቸው አሉ። አሁን ሰሞኑን ደግሞ ጾመ ድጓው ይገርማል ታትሟል። እዚያ አሜሪካ ሲሄድ ዝም ብሎ ቀርቶ ነበረ፣ እዚህ ተቀምጦ ነበር። አሁን ከተመለስ ጀምሬ በሉ ይታተም ብዬ ለነሱ ለብፁዕ አቡነ ዲዮናስዮስ ነው ሰጥቻቸው፣ አሁን እሱም ታትሟል። ይህም ትልቅ ክብር ነው፣ በጣም ትልቅ በረከት ነው። እንዲያው ዝም ብሎ ቤተ ክርስቲያን ቁሞ አንዱ በዚያ አንዱ በዚያ የተለያየ ሲናገር እግዚአብሔር ደስ አይለውም። በእውነቱ ደግሞ መለያየት እንኳን በማይሌት እንኳን በዜማው በጾመ ድጓው በአብይ ጾም ስቆም ሁሉ ሲጣሉ በጣም ትንሽ ደንግጥል ነበረን የዚያው ሳስቀድስ ምስልም እና ያ ሁሉ ቀርቶ አሁን በአንድ ወገን ሆኖ ጥሩ ስርዓት እየተካሄደ ነው። እና ይሄ ነው እና በፍኖተ ሰላም ይሄ ነው ያለው። በየወረዳዎቹ እየተዘዋወርን በየቀበሌውም እየገባን አሁን በጥር ወር በዚህ በዚያ ሁሉ እረፍት የለንም። በእውነቱ እየሄዱ ራሴ ነኝ። ህዝቡም እኔ ካልመጣሁ ትንሽ ደስ አይለውም ለምዶ
እንግዲህ ከዚያ በፊትም ብዙ አልነበረ ያ ወረዳ ነው የነበረ ራሱ የሆነ ሊቀባባስ አልነበረው በዚያ በዚያ እንደ ብርቅ ያዩናል እንግዲህ እኔን በዚያ ገዳማ ታላቅ ተቀባይነት አለኝ እና ጥሩ ስራ እየተሰራ ነው ብዙዎችንም ከምዕራብ ኢትዮጵያ ከደቡብ ኢትዮጵያ ሊቃውንቱም እየተሰባሰቡ ለእነዚያም እንደ አቅም ትንሽ ተስፋ እየሰጠን ደሞዝ እየቆረጥን በአብያተ ክርስቲያናቱ አሁን በደስታ ላይ ናቸው ያሉት። እንግዲህ ወቅቱ ሁኔታ የጊዜ ሁኔታ እግዚአብሔር እሱን ደግሞ በኪነ ጥበቡ እንደው ሰላሙን ይላክልን እና ይሄ ነው ያለው ሁኔታ በፍኖተ ሰላም። ብዙ አባታችን በጣም ነው ማመሰግነው በእውነት ረጅም ጊዜ በጣም ብዙነቶን በሚያደክም መንገድ ነገር ግን ጠሊቅና ሰፊ ሆነ ትምርት ለበመላው ዓለም ለሚገኙ ልጆች ኦርቶዶክሳውያን ስላስተላለፉ በእውነት በጣም ደስ ብሎናል ብዙነቶ ብራኬ አይሌን አሜን እናንተንም እግዚአብሔር ይጠብቅልን አምላከ ሊቃውን ትከናንተ ጋር ይሁን ስራችሁን ይባርክ ቅዱስ ድንግል እመቤታችን ማርያም በረድኤት አትለየን እግዚአብሔር ኢትዮጵያን ይባርክልን የተወደዳችሁና የተከበራችሁ ተመልካቾቻችን አዲሱን አመት ምክንያት በማድረግ ከታላቁ አባታችን ከብፁዕ አቡነ ዘካርያስ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ ጋር የነበረን ቆይታ ይህን ይመስላል እንግዲህ በዚህ መራግብር ብዙ እንደተማራችሁ ተስፋ እናደርጋለን አሁንም እንኳን ለአዲሱ አመት በሰላም አደረሳችሁ ይያል ቀሪ የቴሌቪዥን መራግብራችንን እንድትከታተሉ እየጋበዝን እኛ በዚህ እንሰናበታለን Thank you.